ሁለት እንግዶችን ጋብዘናል። በስነ ስላቹ አማካኝነት ቴራፒ ሰጣሉ። እነሱ ጋር ትንሽ ቆይታ ማድረግ ወደናል። ፍሬዮት አዲስና ጸጋዬ ከልክሌ እንኳን ወደ ቅዳሜን ከሳ ስቱዲዮ በሰላም መጣችሁ። እንኳን ደህና ተበቃችሁን። ወሬውን ከመጀመራችን በፊት እኔም ስለው ምን ማለት እንደሆነ ወሰው ይጠይቃልና ቴራፒ ምንድነው? መስሩ ስራ አርት ቴራፒ ሲባል እንደ ስሙ አርትና ቴራፒ። ያው ቴራፒ ማለት ያው የህክምና ሰርፍ ነው። እንደገና ደግሞ አርት በመጠቀም የስነ ልቦና ህክምና የምንሰጥበት ዘዴ ነው ማለት ነው ባጭሩ። የተገናኛችሁበት መንገድ በተለያየ ጉዞ ላይ ነው የነበራችሁት። ፍሬህይወት ያሳለፍሽው አንድ ታሪክ ነበር። ያንቺን ታሪክ እንስማውና ከዛ ከጸጋዬ ጋር እንዴት እንደተገናኛችሁና እንደጀመራችሁት ታወሪናለሽ። እኔ የምኖረው ለንደን ነው። አርት ቴራፒ የጀመርኩበት ምክንያት የራሴ ህይወት ታሪክ ነው። እኔም ታመሜ ነበረ፣ የአእምሮ በሽታ ማለት ነው፣ ዲፕሬሽን ይባላል። እኔ ታመምኩት የዛሬ አምስት ዓመት ሊሆን ነው እና ለንደን ሀገር ነው የጀመረኝ እና ሲጀምረኝ መጀመሪያ ያው ትምህርት ውስጥ እኔ ሳይኮሎጂ ነው የዛን ጊዜ መማር የነበረው እና ህክምና ወይም ደግሞ ሜዲሲን መውሰድ አልፈለግኩኝም እና ቀጥታ ያሰብኩትኝ አገሬ መምጣት ፈልጋለሁ። ምክንያቱም የሆነ ራሴን ያጣው ስለመሰለኝ ቤተሰቦቼ ወይም ደግሞ የቤተሰብ ድጋፍ ስለሚያስፈልገኝ ወደዚህ መጣው እና ከመምጣቴ በፊት ግን እኔ አስቤ የነበረው ወይ ማለት ዲፕሬሽን ሲይዝ ብዙ ሲምተምሶች አሉ ወይም ብዙ ምልክቶች አሉ። አንደኛው ደግሞ ምንድን ነው የሱሳይድ ወይም ደግሞ የራስን ማጥፋት ስሜት ነው የሚሰማ። ከዛ ውጪ ራስን ከማጥፋት በቃ ሁሉ ነገር ያስጠላል። ከቤት ማለት መንቀሳቀስ እስከሚያቅት ድረስ ነው የሚሰማ እና ያሰብኩት ወይ አገሬ እኖራለሁ ወይ ሞታለሁ፣ ግን ከሞትኩ ደግሞ አገሬ ብሞት ይሻለኛል የሚል ነው እና እዚህ ስመጣ ቤተክርስቲያን ነበር የገባሁት፣ ኪዳነ ምሕረት ቤተክርስቲያን። በቂ ጊዜ አልሰጠሁትም እና ከምመለስ ብዬ 13ኛ ፎቅ ላይ ወጣሁ። ከዛም በኋላ ራሴን ሰው ሊያድነኝ ሞክሮ ነበረ። ኦልሬዲ ምንድነው መስኮቱን ከፍቼ ነው የወጣሁት እና የዛኔ እርግጠኛ ነበርኩ። በቃ ማለት ምንድነው ዲፕሬሽን ሲይዝ ዩ ቲንክ እቺ ዓለም ያለኔ ትሻላለች፣ በቃ የተሻለ ህይወት አለ ብለህ ነው የምታስበው እና በዛ መጠን እኔ ደግሞ ሁሉ ነገር እያስጠላኝ ስለሆነ ወይም ደግሞ የማስበው ነገር በቃ ተስፋ ያስቆርጣል። እኔ ተስፋ ቆርጬ ነበረ ማለት በጣም ወጣት ነበርኩ። ግን ብቻ ከ13ኛ ፎቅ ላይ ስወጣ ጊዜ ሰዎች ከኋላ መጡና መለመን ጀምሮ እና የዛን ጊዜ እኔ ያሰብኩትኝ እርግጠኛ ነኝ እንደምሞት ነው እና ጸልዬ ነበር። ያን አላስታውስም፣ ግን ሰዎች ጸልዬ አየሽ ነው ያሉኝ እና ከዛም በኋላ ልክ አንድ ሰው መጥቶ ወደ ውስጥ ሊያስገባኝ ስል መስኮት ላይ ወጥቻለሁ ኦልሬዲ። እዛ ላይ ልክ ስወጣ ሊያስገቡኝ ስል እጃቸውን መንጥቄ ዘለልኩ ማለት ነው እና አይኔን ጨፍኜ አይ ቢሊቭ አይ ካን ፍላይ እና ያው አስበው እንግዲህ ያለ ክንፍ ነው እንግዲህ ፓራሹት በለው፣ ግን እግዚአብሔር ብሎ መኪና ላይ አረፍኩኝ። መኪና ላይ ሳርፍ ደግሞ ከጀርባ ያለው መኪና ኩሽን ማለት እንደ ፍራሽ ነገር ነው እና ሳርፍ ደግሞ በጎኔን ያረፍኩት እግሬን ሂፔን ነው የሰበርኩትኝ። ከዛ በኋላ ያው ኮማ ውስጥ ገባው ለወራት ያህል። ከዛ በኋላ ክራች ምንድነው በዊልቸር ነበርኩ። ከዛን በክራች ከዛን ብቻ 4 ዓመት ምናምን ያህል አሁን ቆሜ መሄድ ችያለሁ ማለት ነው። እና የዛን ጊዜ በቤተሰብ ድጋፍ እንደገናም የኢትዮጵያ ማህበረሰብ በጣም ማለት የጎረቤቶችም እኛን ለመደገፍ ትንሽ ይሻለኝ ፊዚዮቴራፒ ጀመርኩኝ። ወደ ለንደን ተመለስኩ። ከዛን ስመለስ መጀመሪያ ያስጀመሩኝ አርት ቴራፒ ነበረ። ስጀምር ራሴ ማግኘት ጀመርኩ ማለት ነው። በቃ ማለት ኮምፕሊትሊ ሪከቨር አረኩ። ትምህርቴንም ጨረስኩ በሳይኮሎጂ። ከዛን የምሰራበት የአይምሮ ሆምለስ ሸልተር ውስጥ ነበረ እና እዛ ስሰራ አንድ ሰው ራሱን አጠፋ ብለው ነገሩኝ እና በዛ ጊዜ በጣም ደነገጥኩና ይሄንን እኮ ይሄ ሰው የራሴን ታሪክ ቢሰማ እኮ ማዳን እንችል ነበረ እና በዛ ሰዓት ደግሞ ያሰብኩት ምናልባት የእኛ ከአገራችንስ ኢትዮጵያ ውስጥ ያለው የአእምሮ በሽተኞች በጣም ከፍተኛ ነው። 90% የሚሆኑ ደግሞ ምንም ትሪትመንት አያገኝም እና ቀጥታ ኢትዮጵያ መጣሁኝ። የፈለግኩት የነበረው አርት ቴራፒ ቦታ ይኖራል ብዬ ነበረ ያሰብኩት፣ እዛ የለም። ከዛን በቃ እዛ መቄዶንያ ሄድኩኝ። አእምሮ ህመምተኞች ያሉበት ቦታ ነበር የፈለግኩት። በዛ አጋጣሚ ጸጋዬ መጥቶ እሱም እንግዲህ እኔን እንደ ያው ብድሩ ጀምሮ እንተዋወቃለን ያን ሰፈሮች ሰዎች ነን። አይዲያውን ነገርኩትኝ። ስነግሮ ጊዜ በጣም አዎ እንዴ በጣም ሰው ራሴን ለራሱ ያውቋል እንዴት ስል ሲሰራና ሳይሰራ ያለውን ለውጥ ስለሚያውቅ ከመጀመሪያው ቀን ጀምሮ አሁን ኦልሞስት 2 ዓመት ሆኖናል ነጻ አገልግሎት ስንሰጥ አብሮኝ ሆኖ አብረን መስራት ከአእምሮ ህመምተኞች ጋር መስራት ጀመርን። በጣም የሚገርም ለውጥ ማሳየት ጀመሩ ማለት ነው።
ደስ ይላል። ጸጋይ እንግዲህ አሁን እንዳለችው 2 አመት ሆኗቸዋል የአርቶ ቴራፒው ሰጡና ሰዎች ላይ የሚያመጣውን ለውጥ ተታዘባለብ ይያስባለው ምን ለውጦችን ታያለ? ያው እኔ ሙሉ ጊዜን ስለ እየሰራው ነው ሙሉ እና አርት ቴራፒ ምን እንደሆነ አላቅም። ኦልሞስት የሷን ህይወት ከሰማው ጀምሮ ነው አርት ቴራፒ ሐሳቡ የተረዳሁት በይበልጥ እሷም ስለምታስረዳኝ። ስለዚህ በዚህ በስነ ጥበብ ዘርፍ ባለኝ እውቀት ትንሽ ለህብረተሰቡ ማገልገል የምችልበት መንገድ ስላገኘው በደስታ ነው። ሁለተኛ ያው የሷም ህይወት በጣም የሚገርም ስለሆነ በስነ ጥበብ እንግዲህ ሰው ማዳን የሚቻልበት መንገድ ካለ ለምን አላገዛሽም ብያት ነው ወደ ስራው የገባ ነው። እንግዲህ እነሱ ላይ ያየነው ለውጥ በጣም ትልቅ ነው። ኦልሞስት ስዕል አንችልም ወይንም ስዕል ብቻም ሳይሆን ሁሉን ነገር አንችልም ብሎ ያምኑ ነበረ ያስቡም ነበረ። ያንን ነገር ራሱ ማስወገድ መቻላችን አንድ ውጤት ነው። ቀጥሎ ደግሞ ስዕል መስራት ይችላል። ስዕል መስራት ብቻም ሳይሆን ኦልሞስት መፍጠር ይችላል። የሰዎች ላይ ያየውን ለውጥ ስለሱ ነገር ምን ለውጥ አያችሁ? አሁን ለውጣቸውን ያየነው እንዴት ነው? መጀመሪያ ሐሳባቸውን መግለጽ፣ ማውራት፣ መናገር ደስት ወይ ከሰው ጋር መገናኘትም ሊሆን ይችላል። ምንም አይነት ኮሙኒኬት የማድረግ አቅም የላቸውም። በጣም የወረደ ነው። እኔ ሳገኛቸው ስዕል ካስጀመርናቸው በኋላ ግን ኦልሞስት አንችልም የሚለውንም ሐሳብ እያስወገዱ የመስራት ፍቅራቸውም እየጨመረ ከሰው ጋርም ግንኙነት የማድረጋቸው ኃይልም ከፍ እያለ መጥቷል። አልሞስት አሁን ስዕል እኛ መንገር ብቻም ሳይሆን ራሳቸው ቀድመውን በመስራት ወይም ሀሳባቸውን በመግለጽ አሁን ደረጃ ላይ ያሉት ደረጃ ይህንን ይመስላል ማለት ነው። አልሞስት መፍጠር ጀምረዋል ማለት ነው። እንግዲህ ፍሬህይወት አንቺ ሳይኮሎጂስት ነሽ በሙያም ደረጃ እና ይሄኛውን ነገር ደግሞ በተለየ መንገድም አሁን አብራችሁ እየሰራችሁት ነው የምትገኙት እና ደረጃ ይኖረዋል የአይምሮ ህመም መነሻው ደረጃ እስከ ትልቅ ህመም ተብሎ እስከሚጠራበት ጊዜ እና እንዴት ነው እርዳታ የሚያደርገው ለሰዎች? እንዴት ነው ከዛ መውጣት የሚቻለው በአርት? መጀመሪያ ላይክ የ300 በላይ የሆኑ የሜንታል ኢልነሶች ወይም የአይምሮ በሽታዎች አሉ። ግን ኮመን የሆኑት ለምሳሌ ዲፕሬሽን፣ ስኪዞፍሬኒያ ወይም ሳይኮሲስ የሚባሉ ናቸው። ብዙ በተለይ ደግሞ ኢትዮጵያ ውስጥ ያሉ ታማሚዎች እነዚህ ናቸው ሶስቱን። በተለይ ዲፕረስድ የሆኑ ሰዎችን መጀመሪያ የምናስጀምራቸው የራሳቸውን ስሜት በሚገልጹበት ጊዜ አይምሯቸውን ነው የሚሰበስቡት እና ያንን ህመም አይደለም የሚያስቡት። ወይም ደግሞ አንዳንድ ጊዜ ድምጽ ይሰማሉ በራሳቸው በሚፈጥሩት ነው። ብዙ ጊዜ አሁን ፔሽንቶቻችን ሲመጡ እኔ ያው ከራሴ ሪሌትድ ስላልኩኝ ማለት እኔ ዲፕሬሽን አይደለም ብቻ ኒር ዴዝ ኤክስፒሪየንስ ማለት ሞቼ ነው የተነሳሁት ማለት ትችላለች። ማለት የሞትኩኝ ያህል የተሰብ ለስድስት ወር ሙሉ ያሰብኩትኝ ሞቻለሁ አልተረፍኩም የሚለው ነው እና ቤተሰቦቼንም ያየሁት እንደ ጠላት እነሱ እንደ ጠላቶቼ ነበር በዛ ሰዓት። በቃ አልበላም አልጠጣም እያልኩኝ እና ከእነሱ ጋር በምሰራበት ጊዜ ግን ከራሴ ጋር የተመሳሳይ ነገር ስለሆነ በቃ አይቻቸው ምን አይነት በሽታ እንዳለ ወይም ደግሞ በባህሪያቸው ያ ብዙ ጊዜ ዳያግኖስ የምታረጊው የእነሱ በሚያሳዩት ባህሪ ወይም በሚያወሩት ነገር ነው። ግን በዛ ጊዜ እንደዛ በማያቸው ጊዜ በቃ ኑሳ እንላቸዋለን እና ሲስሉ በጣም ተመስጠው ነው የሚስሉት እና በሚስሉበት ጊዜ ደግሞ በቃ አንዳንድ አያወሩም። አንዳንዶቹ ደግሞ እስክሪብቶ መያዝ የማይችሉ ወይም ቀለም መያዝ የማይችሉትም አለው እና አንዳንዴ እጃቸውን ይዤ የማስላቸው ጊዜ አለ እና እጃቸውም እየተፈታታ እንዲስሉ። ስለዚህ በዋነኝነት ያላቸውን የጭንቀት የሀሳብ ሰብስበው እዛ ነገር ላይ እንዲያደርጉ ማድረግ ከስሜቱ ሊያወጣቸው ይችላል ማለት ነው። ከየትኛውም ትውልድ በላይ ይሄኛው ትውልድና ቀጥሎ የሚመጣው ትውልድ ለመደበት ወይም ለዲፕሬሽን በጣም ቅርብ ነው። እርግጠኛ ነኝ ብዙዎቻችን ይሄን ነገር አንዴ ወይም ሁለቴ አጋጥሞናል። የመደበር ስሜት ማለት ነው። ዓለም ላይ ያለ ችግር ነው። ምክንያቱም ከቴክኖሎጂ ጋር መስፋፋት ተያይዞ ፐርፐዝን አላማን ካለማግኘት ጋር ተያይዞ ወጣቶች ላይ የሚከሰት ትልቅ ስሜት ነው እና እንደተባለው አንዳንድ ሰው ይሄን ስሜቱን ለማውጣት ሲፈልግ እቃ ሲሰባብር ምናምን እናያለን። ልክ እንደዛ ሁሉ ስዕል መሳሉ ሰላም እንዳለችው ትኩረቱን ከመደበኛ ህይወቱ ውጭ ወደ ውስጡ እንዲሆንና ውስጡ እንዲገልጽ ያደርገዋል ብዬ አስባለሁ እና ለምሳሌ ይሄኛው ካልተሳሳትኩኝ በታካሚዎቻቸው የተሳሉ ስዕሎች አሉ እዚህ ውስጥ። ያ ይሄ አሁን ዳዊት የሚባል ታማሚያችን ነው። አማኑኤል ሆስፒታል ነበረ የገባው። መጀመሪያ
ያ ክፍል ስናገኘው ስፔስ ነበረና ያው ተቀላላ ቤቱን በቃ ስል ብቻ ነው ያ ስፔስ አለና እሱ መጣና ሲመጀመሪያ ሲመጣ በቃ መሄድ ያቀቷል ነርቭ ችግር አለበት መናገር ማቀቷልና አይ ቲንክ የተንቀጠቀጠ መጀመሪያ ሳለልን የነበረው ቀጭኔ ነበር በጣም ተገረመን እንደዚህ መስራት እንትችላለ እንዴ ማን ብለ ነው ከዛን ከትንሽ ጊዜ በኋላ እኔ መጀመሪያ ስመጣ ለአንድ ሳምንት ለሁለት ሳምንት ቮለንቲር አረጋለሁ ብዬ ነበር ለምን እንግሊዝ ሀገር ውስጥ በሳይኮሎጂ ወይም ኤኒ ሰብጀክት ስትመረቅ አትሊስት አንድ አመት ሁለት አመት ቮለንቲር መስጠት አለብህ ወርክ ኤክስፒሪየንስ ማለት ነው እኔ ደግሞ ለምን ሀገሬ ሄጄ ይሄንን ኤክስፒሪየንስን ለምን አልሰጥም ለ15 ቀን ላንድ ወርም ዝም ብዬ ከማሳልፍ ብዬ እዚህ ስመጣ ደግሞ ሳያቸው በጣም በተለይ እሱ ዳዊት የሚባለው የሱን ስሜት ሳየው መሳሉን እና ደግሞ በቃ ትንሽ ለውጥ ያሳየ ሲል በዚህማ ዝም ብዬ ትቻቸው አላጥም እንትኔን አራዘምኩኝ መቆየ አንድ 3 ወር 4 ወር 5 ወር ያረኩ ቀላል አይደለም የሰራችሁ ያላችሁት ስራና ፈንድ የሚያስፈልገው ነገር ይመስለኛል እንዴት ነው ፈንድ የምታገኛላችሁ ወይስ ከራሳችሁ ነው የምታረጉት ምክንያቱም ሌላ ስራችሁን ትታችሁ ነው እዚህ ላይ ያሳለፋችሁ ያላችሁት ስለዚህ እንዴት ነው የገቢ ምንጫችሁ የሚሆነው እንዴት ነው ማስኬጃ የምታገኙት አሁን እኔ ሳሊ ነኝ ያው መጀመሪያ ግዜ ስራዬን ሰርቼ ጨርሼ ወይም ለገበያ በማወልበት ገንዘብ ነው ወደ እነሱ ጋር ዳይሬክት ማረገው በተጨማሪም አንድ ማለት በጣም በቂ ነው የሚባል ሳይሆን ኦልሞስት የለም ማለት ይችላል ድጋፉ በጣም የሚያስፈልገው ድጋፍ ነው ምክንያቱም ያው ኢትዮጵያ ውስጥ በብዛት እየተጠቀሙበት አይደለም ፕሮሰሱ በጣም ሎ ነው ማለት ዝቅተኛ ነው ደግሞ ማቴሪያሎችም ለተለያዩ ነገሮች ያን ያህል ኮስቲ አይደለም ከመዳኒት ኦልሞስት እነሱ ከሚጠቀሙት መዳኒት በጣም ዝቅተኛ ነው የማዳን ኃይሉ ደግሞ ከፍተኛ ነው ግን ይሄንን ሰው አውቆት የሚረዳን ሰው ምንም ነገር የለም ያው በእሷም በራሳችን እንዲሁም ምንሰራበት ተቋም ትንሽ የደገፈን ነው እንጂ እኛ እስካሁን ምንም አይነት ድጋፍ እያገኘን አይደለም እኔ አሁን ስመላለስ ሁለት አመት ስመላለስ አራተኛ ጊዜ ነው የራሴን ትኬት ከፍዬ ነው ማለት ያው ከሰው ከውጭ ነው የመጣሽው ብሎ ስለማያስብ ብዙ ገንዘብ ያለኝ ነው የሚመስለኝ እግዚአብሔር ይመስገን እኔ አላጣሁኝም ያው ዋናው ጤና ነው ግን በጣም የከበደኝ ነው ያለው በተለይ ደግሞ ህይወቴን ትቼ ነው የምመጣው ላይክ ለንደን ከኖርኩኝ ወደ 10 አመት ሆኖኛልና መመላለሱ ማለት ስመጣ 6 ወር ነው በራሴ ወጪ ነውና ሁሉም ብዙ ችግር አለበት እኔ አንዳንዴም ደግሞ በቃ ለሁሉም ብሰጥ ደስ ይለኛል ግን እውቀቴንም ያካፈልኩ ነው ያለሁት ታይሜንም ሶስተኛ ነገር ደግሞ ስለማምንበትም ማለት የነሱ ለውጥ እያየሁ ስለሆነ ለኔ ክፍያዬ የሰው ነው አንድ ሰው ነው ህይወት መቀየር ትልቅ ነገር ካይምሮ ምንተኞች ጋር ብቻ አይደለም እየሰራ ነው ከህፃናት ጋርም ጋይ ካንሰር ታማሚዎች ተስፋ አዲስ ይባላሉና እነሱ ጋርም ይሄድን አርት ቴራፒ እንሰጣለን ያተኮርኩት አይምሮ ምንተኛ ላይ ነው ምክንያቱም ኢትዮጵያ ውስጥ ያለው የአይምሮ ምንተኛ ግንዛቤ በጣም ዝቅተኛ ነው ይድናሉ ብሎ አያስቡም ይገለላሉ እና በዛ ማጋጣሚ ደግሞ ይሄ መንገድ ማለት አንደኛ ኮስት ኢፌክቲቭ ነው አገራችን አሁን ለአይምሮ ምንተኛ መዳኒት ብለሽ ብትፈልጊ ሚሊየንስ ኮስት ሊያደርግ ይችላል እኛ ባለን አቅም ነው እኛ ማቴሪያሉንም ገዝተን አንዳንድ ጊዜ ብዙም አይደለም ኮስት የሚያደርገን ግን ያው የኛ ሊቪንግ ኤክስፐንስ አለ ማረፊያ የሚያስፈልገናል ብዙ ጣጣ አለው እና በዚህ አጋጣሚ ደግሞ እኛ እውቀታችንን እያካፈልን ነው ሰው ደግሞ የሚችለውን በተለይ አርቲስቶችም በተለይ እንደናንተ ማንም ሰው ቢሆን እኛ አርት ቴራፒ ስል ነው ፎከስ የምናደርገው ኦፍኮርስ ግን በሙዚቃም አሁን እዛ ውስጥ በምንሰራበት ጊዜ በጣም ሙዚቃ የሚወደዋሉ እኔም በሙዚቃ አግዛቸዋለሁ በዳንስም በስነ ጽሁፍም በተለያዩ ነገሮች እና ሌሎችም ሰዎች እንደዚህ አይነት ያላቸው በተለይ አርቲስቶች የተለያየ እውቅና ያላቸው ከእኛ ጋር መጥተው መስራት አለባቸው ስለዚህ ሙያ ባለው በሙያው ገንዘብ ያለው በገንዘብ ከሁለት ወር በኋላ የራሳችንም ቴራፒ ለህብረተሰቡ ለማንኛውም ህብረተሰብ ሚዝናናበትም ሚስልበትም መንገድ ያሰብን ስለሆነ እሱን ፕሮጀክት ኦልሞስት ለመጨረስ ሁለት ወር ብቻ ኦልሞስት ሁለት ወር በኋላ የራሳችን ዲፓርትመንት ይኖረናል ስለዚህ ሁለት ወር በኋላ ደግሞ በድጋሚ እንገናኛለን ያላችሁ ደግሞ ስሙም የሚባለው መዳን በአርት ኢትዮጵያ ይባላል መዳን በአርት ኢትዮጵያ አዎ ሁለታችሁም ስለመጣችሁ እና መሰግናለን ከመለያታችን በፊት ግን ፈተና ተዘጋጅቶልናል አሉ ስራ ይበዛባችኋል እናንተም ከሰኞ እስከ አርብ ስትሰሩ ነው የነበራችሁትና ጭንቀታችሁን በጥበብ ትንሽ ልናባረረው ነው ተብሏልና መሞከር አለብን አይደል ያመጣልን ነገር ስለሆነ ዝግጁ ነን ለመሞከር yes
መግለጽ just የምትወደውን ቀለም የምትወደውን የመሰለ የመሰለን ደስ ያለ በልጅነት መስራው የነበረውን ስለዚህ በልጅነት ማምሰራው በኤርትራ በሚለው አይና ፍንጫ ማምሰራው ሞክረው ወይ ደሞ ደሞ አሳሽ እንጂ በደንብ ነካር ያረጭ እንጂ አሁን እንዳልሳሳት አትሳሳች ቆይ ያቺ ስለይ by the way መሳሳት የሚባል ነገር የለም ጥሩ ነው ሚስቴክ ስትሰራ ነው እንደም ይበለጠ አዲስ ነገር የምትፈጥረው የቀደመሽ ልማት አለው ሰላም አይ በሽክድድ ላይ አይደለም ያለው አሁን ቴራፒ ላይ ነው ያለው እንደም አትረብሹኝ ተመስጫለሁ መልስተሽ እኔ ኮይን ካለች ነው አይደ አባባ አይ አዴ ነው እንደሚሆነው ቀይላል ቀጥባክ ደስ ይላል ደስ ሲል አይዟችሁ ስማ ጎበዝ ነው አባክን አጀማመሩ ጥሩ ነው አራጨራረስ ይራሱ ይናፍቅሻል አጣብሲ ነው አይ ማለት ይመለስበታል መጀመሪያ በጣም አሪፍ ሰርጾላ ጣብ ይሄ እንዴ ሲሆንብ ጨመር አርግበት አትቆጥብ አለን ሙዙ ከዛ ደስ እንዳለሽ እንደዚህ ትሁ ኦኬ ኦው ገና እንደዛ ከሰራሽ አይቀር ዘም ድጋሚ እዚህ አካባቢ ጋር እዚህ ጋር ማሌላ ስዕል አለ ካለ ደሙ ጫውርበት እሺ አዎ ያምባ እዚህ ጋር ጥቁር ነገር ላልክ አዎ ሰላም አንቺ ቀልጅ እኔ እዚህ እየጨረስኩ ነው ስዕሉ እንደዚህ ሆኖ ፀሐይ እዚህ ጋር መንካት አለባት ፀሐይ መንካት አለባት በነፃነት ነው በቃ አዎ ቀዩን ግለም ድሮ እየተቀላቀለብኝ አለ ያ ብሩሽሽን ስላስነካሽ ስላስነካሽ ግን ብሩሽን መቀየር ይቻላል ችግር የለውም። ባክግራውንድ የሆነ ከለር መቀባት እንችላለን። ዲምፕል አድርግበት። አይኗን ይሄን እንትን ብንቀባው ደስ ይለኛል። እንዴት ነው? ይሄኛውን ቢጫ ነገር። አዎ በጣም ከለሩን አንኔም አሪፍ የቀለም እንትን ሰው ውስጥ ገብቶብኝ በጣም አለክ። ደንኪው የተፈጠረ ነገር ነው ይማረክ። እሺ እንትኑን እናምጣው። ይሄ የተቀመጠበትን መስኮት ሳትረሳው። ይቱጋና ዲያካ ኮይስ ዘይት አይ እንደዚህ ነገር ፍሬም ቢኖር እስቲ ሞክሪ እኔ ካመነ ካምፕሽ በደንብ ቀለምሽን አስነካኪው ታግታን ጨምርላታ አዎ አዎ ሰክ ሚኒንስ መስሚስ ባክግራውንዱን ብቻ እናፈረ አዎ አዎ እኛንማ መኮረጃችሉ እኛን ቢጠስልን እናንተ ብቻ ታውቃለህ እናንተ ሰማይን ይቀርባችሁ ወላለይ ታው እንጃት ፎካከ ያ በደ ነው አይ ቲንክ እስካሁን ምንም ያሰባችሁ አይደለም ወደስላችሁ ነው በጣም ትኩረታችሁ በጣም ጎበዞች ናችሁ ግን ለጀማሪነታችሁ አዎ ፕሮግራሙንም አራሳ ነው እኮ እንዴ እኔ ምንልሽ ለምን እየሳቀች ለምን አናኮሳትራት የለም እሱ አልደረስንበት አዎ እዚህ ጭብጭ ማረግ ነው አዎ ልክ ነው እዚህ ጋር ኮስተራ መታረክ ሆነ አዎ ያ ኦ ግን አንዳንድ ፈገግታ ስለጨመርንበት ተስፋ ነው ይሄ ያስ እነዚህ ያምራል ይሄ ቆይ እዚህ ጋር አንተቻል ነው አንተ ኳታፍሩ ምን ወደ የቤታችሁ ሰልፍ ነው አረ ባለፈው በቀደም እኮ ሸራተን እየተሸጠው እነሱ ስራ ነው አረ ምን አትሸጠ አራት ሲነስ ከባል 3 ተሸጧል እሺ እና በጣም ከሚገባ በላይ ስንት ነው የከፈለ 30 ሺህ ብር ሸጣለላችኋልና አረንጓዴ ነገር መቀባቱ ነው ራሳቸው በቴራፒ እየሰሩት ማለት ነው ያስ አረንጓዴ ወጥ ነው እዚህ ከታች መሆነው የደግሞ ሰማያዊ አይደለም በዚህ አጋጣሚም ሸራተን አዲስ ያዘጋጀውን ኤግዚቢሽን ሳናመሰግን አናልፍም ምክንያቱም እነሱ ይሄንን ሐሳብ ተረድተው የነሱን ስዕሎች ዲስፕሌይ እንዲደረግ በጣም ነው የተባበሩን ኢቭን ካታሎግ ላይም አርት ቴራፒ የሚለውን ሐሳብ ኮንሰፕት ባጭሩ ብቻ ነው እዩስቲ እዩ ምን አሁን እዚህ እንዴት ነው ካለሩም እዩስቲ በጣም ፈናሚ ነው እናንተስ በጣም ቆንጆ ሌላ ምን ቀረ ምንም አልቀረ ይሄ ቀለም ካላለቀ ብለን ታገል ነው መስብል ሳላችሁ እስኪ ዋው እንዴ እስኪ አንተ በቀይሪው ማላሳያችሁ ሲያምር ውሻ የተነከሰ ሽንቱን ለቆ ውሻ ነከሰው መንገድ ላይ የሸና ውሻው ነከሰው እሺ ያንቺ ስም ምንድን ነው ኮፒራይት ይቁም ያ ኮፒ አርገሽ ነው አዎ ነው እንዴ ዛጋ ኮላሽ ያልሽ ጎጆ ቤዝ አፈቀኝ እንግዲህ ያገሬ ጨዋታ ይሄን ስዕል መግዛት ለሚፈልግ ሰው እንግዲህ ጨረታው ተከፍቷል የኔ ስዕል ምንን ይገልጻል አፍሮ ነገር ነው ከዛ ሻሻለው ከዛ ብዙ ነገር ነው እሺ አብስትራክት ነው የኔ ደሞ
እቺን ስዕል የደብተሬ የመጀመሪያ ገጽ ላይ ብዙ ጊዜ ሲያታለሁኝ እንግለን ቁጣጣሽ ስላት ነበረ። ሳሌ ማን ነው? የጥፈፍ ስሜ ነው። እና ቢጫው ደግሞ የሚያሳየው ተስፋን ነው፣ ብሩህ ተስፋን ነው አይደለ? ቢጫ በጣም የምወደው ከለር ነው። ቀይ ደግሞ ኢነርጂ ነው የሚያሳየው። እና ስዕሌን መግዛት የምትፈልጉ አይሸጥም። ይሄ መጀመሪያ ስለሆነ በጣም ደስ ይላል። ስለመጣችሁና በጥበብ ራሳችንን መግለጽ መተንፈስ ነው ይሄ መተንፈስ እንዴት እንደምንችል ስላሳያችሁ በጣም እናመሰግናለን። የጀመራችሁ ስራ በጣም ትልቅ ነው። እንደ ተቋም ሆኖ ደግሞ ብዙ ኢትዮጵያውያን ችግሩ ተጠቂ የሆኑ ሰዎችን የምትደርሱበት ቀን ቅርብ ይሆናል ብዬ አስባለሁ። በጣም እናመሰግናለን ፍሬህይወትና ጸጋዬ፣ ቅዳሜን ከሰዓት ከኛ ጋር ስላሳለፋችሁ በድጋሚ እናመሰግናለን። ቅዳሜ ከሰዓታችን አሁንም ይቀጥላል። አብራችሁን ሁኑ።